سلام آدمش تملكاتو چاچن دمن لاتشو ایتیو امپاکت ناو تنانت مامشان جمرو به ایتیو آیه اینترنت هاگل گلوت به کفیل زاریدگ مو ملولا ملو به میبال درجه تقارتوال لازم گریه ماه برای میدهت دک امیو چه تلایو امارات اوچن به مدک املایی گینیارلو یه ایتیو ارتودکس تادو نامنگست یه تلایو مگلیج اوچن به ماد ات نایه یه گلگ اماچون به ماسا وگ لایی گینیارلو به زهیم منگست لحوست ایتگا بای مثلال به تکرستر لمجوهو تلاغ سلامو سلف مدراتو اتاوسال یه منگستیز ادتاکال دگمو لس سلامای سلفو من ماینه توک انال ستم یمیل ملاش مست اتون تکتلوی توی ارتدوکس تارو بیت کریستان سلفون دمی کاید ماستاو قای تاو سلطنان تام شش لای باد اچو مگلیجا یین تکتلو رگمو به منگست با کل اون منگست باق آمو مزنات یمی اسایی مگلیجا به منگست مگنانی ابزوان با کل به میگوداد راچو مگنانی ابزوان با کلاس نگرال یین تکتلونگری به ملا هاگر تا به تلیم باد جسا با اود رو تونکسوال با کتمایی میگینو تمرت بیدو چیم تمارو چا چون زاری عرب تمرتن دلیل نگراچوال برکاتای منگست مزرا بیدو چیم سراتمیو چا چون از چاکوی سبسابات ارتوا چون دوالو یت سمانو میگینو زاری لتا عرب ادگاله هاگرای هونیتانا ادی سابان دی طولال چی میلون نات ریال مرجان نگاراچوالن چانالاچنین لایک شیر سبسکرایب با مادرگ بیت سبنتاچنی قدل هلیم میترگا گدو مرجاچنا لونتی قربو ملامتوچن نگاراچوالن هبراچون گولن بمنگستنا به ایتیوپی ارتودکس تارو بیت کرستن مکاکل یلو علم اقبابات وده مکارر درجه لای درسوال ایتیوپی ارتودکس تارو بیت کرستن به گود منگد یه اپیسکوپ اصات شومتی فزمو سوست گل سبو چنن عدد دستشوامیو چنن به سرعاتوانا بگ انونا مسارت موگزوانا که بیت کرستن ملیه توی تاوسال یین تکتلونونگدی بمنگستنا به ایتیوپی ارتودکس تارو بیت کرستن مکاک ارویت کتلی مد او به ارومیا کلیلی تمده بوت نزیح عدد دست اپیسکوپ اصات و میتگویتو گزو የተለያዩ አብያተ ክርስቲያናትን ሰብሮ በመግባት ነባር አባቶችን በማፈናቀል ብሎም ደግሞ በማሳሰርና ድብደባ እንዲፈጸምባቸው በማድረግ የተለያዩ ወንጀሎችን እየፈጸሙ ይገኛሉ። ለዚህ ደግሞ የኦሮሚያ ክልላዊ መንግስት የጸጥታ ኃይሎች ተባባሪ መሆናቸውን በተለያዩ አጋጣሚዎች የአይን ማኝ የሆኑ ምስክሮች እየተናገሩ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በጉዳዩ ላይ ለካቢኔ አባሎቻቸው ተሰጡት የተባለው ንግግር ደግሞ ይበልጥ ጉዳዩን እንዲካረርና መንግስት በጉዳዩ ላይ በቀጥታ እጁ እንዳለበትና ይህም የመንግስት ፕሮጀክት ሊሆን እንደሚችል የሚያሳብቅ አይነት መረጃ ነበር የሰጡት። በሰዓቱ እንግዲህ ማንም የካቢኔ አባል በዚህ ጉዳይ እጁ እንዳያስገባ ቢሉም ነገር ግን ለህገወጥ ቡድን ወይም ቤተክርስቲያን በራሷ ስርዓትና ቀኖና መሰረት ያወገዘችውን ህገወጥ ቡድን ጥያቄው ትክክል እንደሆነና ከህጋዊው ሲኖዶስ ጋር እኩል አድርገው ማቅረባቸው ጠቅላይ ሚኒስትሩ የእምነቱ ተከታይ ባይሆኑም ስለ ሃይማኖት ግን ጠለቅ ያለ እውቀት እንዳላቸው ከዚህ በፊት ባደረጓቸው ንግግሮችና በተለያዩ አጋጣሚዎች ማሳወቃቸው ይታወሳል። እርሳቸው ዲስ ለኦርቶዶክስ ምንም አይነት ውቀት የላቸውም የሚባሉ ሰው አይደሉም። ነገር ግን ቤተክርስቲያን በራሷ ስርዓትና ቀኖና የምትተዳደርና ከኢትዮጵያ መንግስት በላይ እድሜ ያላት ተቋም እንደሆነች ዜጎችን በስነ ምግባር በማነጽም ደግሞ ቀዳሚውን ስፍራ የምትይዝና ትልቅ የሀገር ባለውለታ የሆነችን ተቋም በመዳፈር ያደረጉት ንግግር ብዙዎችን አስቆጥቷል። ቅዱስ ሲኖዶስም ቁጣውን ከመግለጽ ባለፈ ወጣቶች የእምነቱ ተከታዮች በተለይም ወጣቶች ከስሜታዊነት እንዲቆጠቡና ቅዱስ ሲኖዶስ የሚሰጣቸውን መመሪያ ብቻ እንዲከተሉ በማሳሰብ ሊከተል ይችል የነበረውን ቀውስ በማርገብ በኩል ትልቅ አስተዋጽኦ እየተወጡ ታሪክ የማይረሳው ሚና እየተጫወተ ይገኛል። ቅዱስ ሲኖዶሱ በአሁኑ ሰዓት ውነት ለመነጋገር የኦሮሚያ ክልላዊ መንግስትና ፌደራል መንግስቱ እንዲሁም ጠቅላይ ሚኒስትሩ ራሳቸው የሰጡት ምላሽ አማኙን ስሜታዊ የሚያደርግና ሀገርን ወደ በለጠ አለመረጋጋትና ወደ ትልቅ ብጥብጥና እልቂት ሊዳርግ የሚችል ነበር። በተለይም የጠቅላይ ሚኒስትሩ ንግግር ብቻ ለአመጽ መነሻ ሊሆን ይችል ነበር። ነገር ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች እንዲሁም ቅዱስ ሲኖዶሱ አማኙን ህዝብ በጸሎት መትጋት አለብን፣ ይህ ምናልባትም ከፈጣሪ በሐጸታችን ምክንያት ከፈጣሪ የተላከብን ቁጣ ሊሆን ይችላል በሚል አማኙን ህዝብ በማረጋጋት ትልቅ ሚና ተጫውተዋል። ነገር ግን አሁንም በተለይም በኦሮሚያ ክልል ወንጀሎች እየተፈጸሙ ይገኛሉ። እነዚህ የተወገዘው ቡድን አባላት ያንዳንዶቹ የኋላ ታሪክ ሲጠና ባለማዊ ህይወት ውስጥ የነበሩና ለምንኩስና ያልበቁ እንዲሁም የተሰጣቸው ሹመት ከኖሩት ህይወት ጋር አብሮ የማይሄድ ወይም የማይፈቀድ ነገር ውስጥ የነበሩ ሰዎች ናቸው። አንዳንዶቹ በማህበራዊ ሚዲያ እንግዲህ መረጃዎቻቸው እየወጣ ይገኛል። እነዚህ ሰዎች የቤተክርስቲያንን ስርዓትና ህግ መናድ ከዛም ቀስ በቀስ እምነቱን ለማጥፋት የራሳቸው ተልእኮ እንዳላቸው ይጠረጠራል ወይም ይታመናል። በዚህ ሂደት ውስጥ ነው እንግዲህ መንግስት በተለይም የኦሮሚያ ክልላዊ መንግስት የጸጥታ ኃይል ፊታውራሪ በመሆን ለነዚህ ሰዎች ሽፋን በመስጠት ህጋዊ ቤተክርስቲያን አባቶችን በማፈናቀል በማሳደድ በማሰርና ድብደባ
بمفسم يتلايو انجلوچن يفسم يگنيال سكاهون بالو مرجا مسرتن گدي كنزي كغوت پاپاسات گار بتياز ك30 بلاي اورتودوكس امانيوچ مسوات هونوال ليه مالت ك صدتا حيلو بتتكوس طييت هيوتاچو يالفو طاتوش ناچو بي هوسپيتالو يالوم بغودات لا يالوم بركاتوش ناچو منالباتم كزين بلاي يموچوش قدر يچمر يچلال ايتيوب اورتودوكس تاودو بيتكريستيان منگست نگگرون اندارمنا تقوامات ني متطبق گديتاو انديوطا حق انديسكبر طيق انبر نگر گن بمنگست بكل يمسطاو ابريتي تمولابت ملاش نو بتليين بمنگست كوميونيكيشن اگلگلوت بكل يمسطاو مگلچا تقلام ستروم راساچو يتناگروت نگگر اندارمو گودايو لما ياوقنا گنزابي لليلو سو يتساسات مرجا اندسطو نگگراچون اندارمو تطيقو نبر نگر گن جورو دابالو بس بلاوال بماگستو باوطو ترزم يال صوفم يقرتا يطيقالو تبلو سيطبق የመግለጫው ወይም የጽሑፉ ይዘት ምን እንደሆነ እንኳን በማይገባ መልኩ ነገሩን ሳይነሱት አልፏል። በዚህም ደግሞ በተለይም ለቤተክርስቲያን ተቆርቋሪነት ያላችሁ ግለሰቦች ጠቅላይ ሚኒስትሩ ለቤተክርስቲያኑ ያላችሁ ንቀት ለማሳየት ነው ይህን መግለጫ ያወጡት በሚል ተቃውሞቸውን ያሰሙ ይገኛሉ። መንግስት የተጠየቀውን ጥያቄ መመለስ ስላልቻለ የመጀመሪያው አማራጭ የነበረው እንደምናስታውሰው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በኩል የመጀመሪያው አማራጭ የነበረው ጾመ ነነዌን ታሪካዊ በሆነ መንገድ የኢትዮጵያ ጾም ጾመ ኢትዮጵያ አድርገን ካለንበት ሁኔታ አንጻር ይችን 3 ቀን ቁርባን መልበስ ራሳችንን በመጉዳት ቤተክርስቲያን እየተጎዳች ነውና ያለችው ራሳችንን በመጉዳት ራሳችንን ዝቅ አድርገን ከፈጣሪያችን ምህረትን እንለምን ምናልባትም ያጸታችን ውጤት ሊሆን ይችላል ይህን ዘመን ያመጣብን በሚል አስተምህሮ እንግዲህ መእመኑ ሁሉ ወደ ራሱ እንዲመለከትና ፈጣሪውን በትህትና ይቅርታ እንዲጠይቅ ምህረትን እንዲለምን ታዞ ነበር። ነገር ግን ይህንን በነጻነት ማድረግ አልተቻለም። ብዙዎቻችሁ መረጃው ይኖራችኋል። ጥቁር ልብስ ለብሶ ወደ ስራ ቦታ መግባት በአብዛኛዎቹ አዲስ አበባ መስሪያ ቤቶች ተከልክሏል። በኦሮሚያ ክልል በርካታ ከተሞች ደግሞ አብያተ ክርስቲያናት በሮች ላይ የጸጥታ ኃይሎች እየቆሙ ጥቁር የለበሱ ምእመናን ወደ ውስጥ እንዳይገቡ እየከለከሉ ነበርና ምናልባትም ታሪኩን ለሚሰማ ሰው የኖርን ያለንበት ዘመን ላይ የተፈጸመ ድርጊት ሳይሆን ከብዙ ዘመናት ከብዙ ክፍለ ዘመናት በፊት የተፈጸመ ታሪክ የሚመስል ነገር ነው። በአሁን ሰዓት ያስተዋልን የምንገኘው ጥቁር ልብስ በመልበስ ጸሎት አድርጉ የተባለው እንግዲህ መንግስት ለመገልበጥ ወይም እግዚአብሔር እንደሰው በስሜት ተነሳስቶ መንግስት ላይ እርምጃ እንዲወስድ ለመበቀላል ነበርም ጸሎት እንዲደረግ የታዘዘው። በሰራ ነው ኃጢአት ምክንያት ይሆናል ፈጣሪ ይህን ክፉ ዘመን ያመጣብን ስለዚህ ፊቱን እንዲመልስልን እንጸልይ እኔ ኃጢአተኛ ነኝ እኔ በድያለሁ በሚል ሁላችንም ኃላፊነቱን ወስደን እንጸልይ በሚል ነበር የሃይማኖት አባቶች እንዲሁም ቅዱስ ሲኖዶስ መልእክት ያስተላለፈው። ነገር ግን ይህንን በነጻነት ማድረግ አልተቻለም። የጸጥታ ኃይሎች ጥቁር የለበሱ ግለሰቦችን እያዋከቡ እያሰሩ እንዲሁም ልብሳቸውን እያሰለቁ ወደ ቤተክርስቲያን እንዳይገቡ ከልክለዋል። በአዲስ አበባ ደግሞ የተለያዩ መንግስት መስሪያ ቤቶች እንደዚሁ ጥቁር ልብስ ለብሶ መግባት አይቻልም በሚል ሰራተኞችም እንዳይገቡ የአገልግሎቱ ተጠቃሚዎችም ልብሳቸውን እንዲቀይሩ አለ አገልግሎቱ ማግኘት እንደማይችሉ እየተነገራቸው እንግዲህ ተአምር በሚያስብል ደረጃ ጸሎትም እንዲደረግ የኛው መንግስት ወይም አብይ አህመድ አስተዳደር ጸሎትም እንዲደረግ ፍቃዱን ሳይሰጥ ቀርቷል። ቀጣዩ የቅዱስ ሲኖዶስ ምርጫ መንግስት የተጠየቁትን ጥያቄዎች መመለስ ካልቻለና ህግ ማስከበር ካልቻለ የቤተክርስቲያናችን ሉዓላዊነት ካላስከበረልን በመጪው የካቲት 5 2015 ዓ.ም እሁድ ማለት ነው ታላቅ ሰላማዊ ሰልፍ እናደርጋለን። በደላችንንም ለዓለም አቀፉ ማህበረሰብ እናሳውቃለን። ይህም ሰልፍ ከፓትርያርኩ ጀምሮ ሁሉም ጳጳሳት የሚሳተፉበት ነው በሚል እንግዲህ መግለጫ ወጥቶ ነበር። ሁሉም የኦርቶዶክስ እምነት ተከታዮች ለዚህ ሰልፍ ራሳቸውን በሰላማዊ መንገድ ብቻ እንዲያዘጋጁ ምንም አይነት ባነር ወይም ጽሑፍ መልእክቶችን መያዝ እንደማይቻል ዝርዝር ጉዳዮች ምን መልእክቶች እንደሚተላለፉ በቤተክርስቲያኗ በኩል ወደፊት እንደሚገለጽ ነበር ቤተክርስቲያኗ ያሳወቀችው። ነገር ግን መንግስት በተለያዩ የጸጥታ መዋቅሮቹ በኩል ያወጣ ያለው መግለጫ ደግሞ ምንም አይነት የተፈቀደ ሰላማዊ ሰልፍ የለም፣ ሰልፍ አይደረግም፣ ሃይማኖትን ሽፋን በማድረግ የባዕዳንን ተልእኮ ለመፈጸም የሚንቀሳቀስ ቡድን አለ የሚል እንግዲህ እንደምናስታውሰው ከኢህአዴግ መንግስት ጀምሮ ህጋዊ ጥያቄ ወይም የመብት ጥያቄ ዜጎች ሲያነሱ ሁሌም የምዕራባውያን ተልእኮ ነው በሚል እንግዲህ ዜጎች ለማሸማቀቅ ይሞከር ነበር። በኢህአዴግ መንግስትም እንግዲህ አብይ አህመድ አስተዳደር ብልጽግና በሚል ራሱን ራሴ ለውጫለሁ ብሎ በፓርላማ ህዝብን ይቅርታ ጠይቆ ስልጣን ያዘ ቡድን ነው። ይህ ቡድን እንግዲህ በጠቅላይ ሚኒስትሩ ወይም በሊቀመንበራቸው በኩል ይቅርታ የጠየቀና ይቅርታ የተደረገለት እድለኛ የሚባል መንግስት ነበር። ነገር ግን አሁንም እየተከተለ ያለው አካሄድ ብዙዎቹ እንደሚሉት ኢህአዴግ ይፈጽም የነበረውን መንገድ ነው። ትንሽ የተሻሻለ መንገድ እንኳ እየተጠቀመ አይደለም ያለው። ለዚህ ማሳያ የሚሆኑት ከሰሞኑ በማህበራዊ ሚዲያ የኦርቶዶክስ እምነት ተከታዮች ለሚቀጥለው ለእሁዱ ሰላማዊ ሰልፍ እያዘጋጇቸው ያሉ መፈክሮችና ቲሸርቶች በሚል የሃይማኖትን መቻቻል የሚጥስ
عند هاجر عند هاي مانوت عند امكات يملوت شرطوچن يازگاج راسو منگست براسو سووچ بكل يا ايتوب ارتودوكس تادو بيتكريستيان امانيوچ يهن يزولو تسلو يازن يميل يتقنبابر اونجلي ماسمسل نغر اندزاين تازماميوچن يا ينگنيالن كزي بتچماري دگمو بتليم كتنانت جمرو باديس ابا يتلايو وطاتوچ አሉ እንደሚታወቀው ህዝቡን የማንቃት ስራ የሚሰሩ የተለያዩ ወጣቶች በወጣትነት ዘመናቸው ቤተክርስቲያንን የሚያገለግሉ ሰዎች አሉና እነሱን እንግዲህ በተለይም በማህበራዊ ሚዲያ እንቅስቃሴ በማድረግ ቤተክርስቲያኗ ላይ አደጋ ሲያንዣብብ ቀድሞ የሚያሳውቁ ምእመኑ ባንድነት እንዲቆም የሚያደርጉ ወጣቶች ናቸው። እነዚህን ወጣቶችና መምህራን የማሳደድና የማሰር እንዲሁም የታሰሩበትን ወይም የታፈኑበትን ቦታ የሚመደብቅ ነገሮችን እየፈጸመ ይገኛል። ትናንት ቅዱስ ሲኖዶሱ ሰልፉ እንደሚካሄድ ነገር ግን ዝርዝር ጉዳዮችን አሁንም ከቤተክርስቲያኗ እንደምንጠብቅ ከስሚታዊነትም እንዲጠብቅ እና መንግስትንም ንገስስ መግለጫ ማውጣቱ ይታወሳል። ይህን ተከትሎ ደግሞ እንደዚሁ አሁንም አተካራይ የሚመስል ምላሽ በመንግስት በኩል ተሰጥቷል። አሁንም ምንም አይነት ሰላማዊ ሰልፍ የለም። ሃይማኖትን ሽፋን በማድረግ ሀገርቷን ለመበጥበጥ እናምን የሚል ከዚህ በፊትም በኢሃዲግ ዘመንን ሰማቸው የነበረው አይነት መግለጫዎች ነው ከሰሞኑ መንግስት ያወጣ ያለው። ይህን ተከትሎ እንግዲህ በብዙዎች ዘንድ የነበረው ቅሬታ ቤተክርስቲያኗ ሰላማዊ ሰልፉን አደርጋለሁ በሚል አቋማ በመጽናቷ አባቶችን የማሰር እነዚህ ፊለፍት የምናቸው አባቶችን ሊቀጳጳሳትን የማሰርና የማዋከብ እንዲሁም ቤተክርስቲያን ላይ ደግሞ እንደሚታወቀው የኢሃዴግ መንግስት የሆነን ቡድን ወይም የሆነን አካል ወይም የሆነን ግለሰብ ወንጀለኛ ተጠያቂ ለማድረግ የሚያቀነባብራቸው ድራማዎች ነበሩና ህዝቡ እንግዲህ ይህ የኢሃዴግ ድራማ የቅርብ ጊዜ ትውስታው ስለሆነ በቀላሉ የሚረሳው ነገር አይደለምና ቤተክርስቲያንን ምናልባትም የጦር መሳሪያዎች ተገኙ ግጭት ቀስቃሽ ጽሁፎች ተገኙ እንደዚህ ነገር ለማለት በሚያመች መልኩ ነገሮችን ያመቻቹ ሊሆን ስለሚችል ወጣቱ ህዝቡ በተለይም ወጣቱ አካባቢውና ቤተክርስቲያኑን ነቅቶ እንዲጠብቅ በሚል መልእክቶች በማህበራዊ ሚዲያ እየተሰራጩ ነበር። ነገር ግን ኢንተርኔት ደግሞ እንዲቋረጥ አድርጓል መንግስት። እንግዲህ ምናልባትም ጾመነ ነዌ ሲጀምሩ ኢንተርኔት ሊያቋርጥ ይችላል የሚለው ብዙዎቹ ስጋት ነበር። ምክንያቱም በኢትዮጵያ መንግስት ያለው ነባራዊ ሁኔታ ትንሽ አለመረጋጋት ነገር ሲፈጠር ኢንተርኔት ማቋረጥና የመረጃ ስርጭቱን መክታት በመንግስት በኩል እንደ አንድ አማራጭ የሚወሰድ ስለሆነ ቀደም ብሎ የሚታሰብ ጉዳይ ነበር። ነገር ግን የተለያዩ አማራጮችን ደግሞ ቴክኖሎጂውም ጥሩ ስለሆነ ጊዜውም የቴክኖሎጂ ጊዜ ስለሆነ አንዳንድ ዓለም አቀፍ የኔትወርክ አማራጮች አሉ። እነዛን በመጠቀም ብዙ ወጣቶች የኢንተርኔት አገልግሎት እየተጠቀሙ ነው ያሉት በአሁኑ ሰዓት ብዙ ሰዎች። ዛሬ ደግሞ እየሰማን ባለነው መረጃ መንግስት የቅዱስ ሲኖዶስ አባላት የሆኑ ጳጳሳት ላይ መንግስት ከፍተኛ ትኩረት እያደረገባቸው እንደሚገኝና ምናልባትም በየትኛውም ሰዓት ሊያስራቸው አለም እንደተለመደው ከዚህ በፊት ያደግ ያደርግ እንደነበረው የጦር መሳሪያዎችን ግጭት ቀስቃሽ ጽሁፎችና ሊያስወነጅሏቸው የሚችሉ ነገሮችን አገኘንባቸው በሚል እንግዲህ ወደ እስር ቤት ሊወስዳቸው አለም ሊያፍናቸው ይችላል በሚል እንግዲህ እየተጠበቀ ይገኛል። ሰላማዊ ሰልፉ ከነገ በስቲያ እሁድ ይካሄዳል ተብሏል። ዝርዝር ነገሮች እስካሁን ድረስ አልተነገሩም። ነገር ግን በዛሬው ዕለት በአዲስ አበባ ውጥረት ነግሷል። ይህን በመፍራትም ይመስላል ትምህርት ቤቶች ተማሪዎቻቸውን በዛሬው ዕለት ወደ ቤታቸው መመለሳቸውን ሰምተናል። በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ትምህርት ቤቶች ተማሪዎቻቸውን ወደ ቤታቸው እንዲመለሱ አድርገዋል ነው የተባለው። የግል ትምህርት ቤቶች ደግሞ በአብዛኛው ትናንት ጀምረው ዛሬ ትምህርት እንደማይኖር ነግረዋቸዋል። ዛሬ ጠዋት ወደ ትምህርት ቤት ያቀኑ ተማሪዎች ዛሬ ትምህርት የለም ተብለው ወደ ቤታቸው መመለሳቸውን ሰምቻለሁ ወይም አረጋግጫለሁ ስትል አዲስ ማለዳ ዘግባለች። የዕለቱ ትምህርት የተዘጋው በየትምህርት ቤቱ የሚገኙ መምህራን በወቅታዊ ጉዳይ ላይ አስቸኳይ ስብሰባ መጠራታቸውን ተከትሎ መሆኑን ነው እንግዲህ የዘገባ ምንጩ የጠቀሰው። በሌላ በኩል ደግሞ የፌዴራል ሚኒስቴር መስሪያ ቤቶችን ጨምሮ የተለያዩ መንግስት ተቋማት ሰራተኞቻቸውን ለስብሰባ መጥራታቸውም ነው የተረጋገጠው። እነዚህ የስብሰባ ጥሪ ደብዳቤዎች በማህበራዊ ሚዲያ እየተሰራጩ ይገኛሉ። ምናልባትም ሊሆን ይችላል ተብሎ የሚገመተው እነዚህ የመንግስት ሰራተኞች እሁድ በሚካሄደው ሰላማዊ ሰልፍ እንዳይሳተፉ ማስጠንቀቂያ ሊሰጣቸው ይችላል የሚል ግምት አለን። በአሁኑ ሰዓት እንግዲህ በአዲስ አበባና አካባቢዋ ያለው ድባብ ይህን ይመስላል። ሌሎች አዳዲስ ጉዳዮች ካሉ ቆየት እያል እናጋራችኋለን። የተወደዳችሁ አድማጭ ተመልካቾቻችን ኢትዮ ኢምፓክት ነው እያደመጣችሁ ያላችሁት። ወቅታዊና የተረጋገጡ መረጃዎችን ሁሌም ለእናንተ እናደርሳለን። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብነታችን ይቀጥል። ጥሩ ጊዜ ይሆንላችሁ።